የፋሽስቱ አብይ ቡድን በንደርታ ወረዳ መንበረ ቅዱሳን ቀበሌ ገበሬ ማህበር ፕላዛት በተባለ የገጠር ከተማ ገበያ ውለው ወደ ቤታቸው ለመመለስ መለስተኛ ህዝብ ማመላለሻ ተሽከርካሪ ተሳፍረው በነበሩ ሰላማውያን ሰዎች ላይ በተፈጸመው የድሮን ጥቃት 30 ሰዎች ሲገደሉ 8 ሰዎች ደግሞ ለአካል ጉዳት ተዳርገዋል። ፋሽስቱ ያካሄደው ድብደባ በገበያተኞች ላይ ነው። የእንደርታ ወረዳ ጊዜያዊ አስተባባሪ አቶ ጸጋይ ገብረትንሳኤ ለትግራይ ቴሌቪዥን እንደገለጹት ፋሽስቱ በወረዳው በንጹሃን ሰላማውያን ዜጎች ላይ የሚያደርገው የድሮንና የጀት ድብደባ አጠናክሮ ቀጥሎበታል። ፋሽስቱ በእንደርታ ወረዳ በመሰቦ፣ በአራቶም፣ በመንበረ ቅዱሳን፣ በማህበረገነት፣ በደብረ ናዝሬትና በደብረ ቅብኢ ቀበሌ ገበሬ ማህበራት በቅርቡ በተለያዩ ጊዜያት ለ12 ጊዜ ባካሄደው የድሮንና የአየር ድብደባም እስካሁን 101 ሰላማውያን ሰዎች ሲገደሉ 297 ደግሞ ለአካል ጉዳት መዳረጋቸውን አስተባባሪው ገልጿል። እንዲሁም በእንስሳት፣ በሰብል፣ ተፈጥሮ ሀብትና ንብረት ላይ ከፍተኛ ጉዳት መድረሱንም ገልጿል።